የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሃይ መኮንንና ሶስና ሸናፊ አብራችሁን ቆዩ እንላለን። የነሽትልኝ ዛሬ ፌብሩዋሪ 23 ቀን 2022 ዓመተ ምህረት ነው። አዲስ ቅኝት ኒው ፐርስፔክቲቭ እንደተለመደው ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዛ ወደ እናንተ መጣለች። በቅድሚያ ዕለቱን በታሪክ ውስጥ 1893 የስታንሊ ካፕ ለመጀመሪያ ጊዜ ለሞንትሪያል አማተር የአትሌቲክስ ማህበር ቡድን ተሸለመ። ይህ የሆነው በ1893 ዓመተ ምህረት በዚህ ችለት ነበር። 1906 የኦንታሪዮ ተወላጁ ቶሚ በርንስ የመጀመሪያው የከባድ ሚዛን የዓለም ቦክስ ሻምፒዮን ሆነ። ይህንንም ክብር ለተከታታይ 2 ዓመታት አስጠብቆ ቆየ። ይህ ክብር የተገኘው በ1906 በዛሬው ዕለት ነበር። 1954 የፖሊዮ ክትባት በካናዳ ለመጀመሪያ ጊዜ ለሕፃናት መሰጠት የጀመረው በሳክ ክትባት ፒተር ብሮ ውስጥ እንደነበረ በታሪክ ተመዝግቧል። ይህ የሆነው በ1954 በዚህ ችለት ነበር። 1970 ዘጁኖስ ወይም የጁኖ አዋርድ እየተባለ የሚጠራውና በቀደመ ስሙ የጎልድ ሊፍ አዋርድስ የተባለው ለመጀመሪያ ጊዜ በሕዝብ ፊት የተሰጠው በዛሬዋ ዕለት 1970 ዓመተ ምህረት በዚህ በምንኖርበት በቶሮንቶ ከተማ ነበር። 1. ያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች። ለዛሬ የዓለም ሀያላን በዩክሬን ጉዳይ ፍጥጫ ውስጥ በገቡበት በዚህ ሰዓት በርካታ ዩክሬናውያን ለጦርነት እየተዘጋጁ መሆኑ ተሰምቷል። የ126ኛው የአድዋ ድል በዓል የፊታችን እሁድ ፌብራሪ 27 ቀን በቶሮንቶ እንደሚከበር የኢትዮጵያ ማህበር ገለጸ። ለአገራዊ ምክክር አመቻችነት የተሾሙ ኮሚሽነሮች ሁሉም ኢትዮጵያውያን ከጎናቸው እንዲሆኑ ጥሪ አቀረቡ። በኦሮሚያ ክልል በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ አራቱ በኦነግ ሸኔ ቁጥጥር ስር መሆናቸውን ነዋሪዎች ተናገሩ። ኢሰመጉ መንግስት በሳውዲ እስር ቤት ለሚገኙ ኢትዮጵያውያን የሰጠው ትኩረት አናሳ ነው አለ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ቆዩ። የዓለም ሀያላን በዩክሬን ጉዳይ ፍጥጫ ውስጥ በገቡበት በዚህ ሰዓት በርካታ ዩክሬናውያን ለጦርነት እየተዘጋጁ መሆኑ ተሰምቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ለሁለት የዩክሬን ተገንጣይ ግዛቶች ዕውቅና መስጠትን አስመልክቶ ምዕራባውያኑ ሩሲያ ዩክሬንን ለመውረር የፈጠረችው ሰበብ ነው በሚል እየተቃወሙት ሲሆን ሩሲያ በመቶ ሺዎች የሚቆጠር ጦሯን በዩክሬንና ሩሲያ ድንበሮች ማከማቸቷ ከሁለተኛው የዓለም ጦርነት በኋላ ከባድ የሚባለው ጦርነት ይቀሰቅሳል የሚል ስጋት ፈጥሯል። የሩሲያ ምርጫ ተከትሎ የአሜሪካው ፕሬዝዳንት ማቀብ እንደሚጥሉ ማስተዋቃቸው በመራባ ሀገራትና በሩሲያ መካከል የነበረው ዲፕሎማሲያዊ ግንኙነት ሊበጠስ መቃረቡን አመላካች ነው ተብሏል። ጀርመን በበኩሏ ከሩሲያ ጋር የነበራትን አዲስ የነዳጅና የተፈጥሮ ጋዝ ማስተላለፊያ ቧንቧ ዝርጋታ ማገዷን ያስተዋቀች ሲሆን እንግሊዝም ለማቀብና ለጠንካራ ምርጫ ያማማቀች ትገኛለች። የ126ኛው የአድዋ ድል በዓል የፊታችን እሁድ ፌብራሪ 27 ቀን በቶሮንቶ እንደሚከበር የኢትዮጵያ ማህበር ገለጸ። ዝግጅቱ ከሰዓት በኋላ ከ2 PM ጀምሮ በ1950 ዳንፎርስ ስትሪት እንደሚካሄድ ቀን የተቆረጠለት ሲሆን በዋና ተናጋሪነትም ካናዳዊ ጋዜጠኛ ጻፊ ጄፍ ፒርስ ተጋባዥ መሆኑን ማህበሩ ለአዲስቅኝት በላከው መረጃ አመልክቷል። የአድዋ ድል በዓል አከባበር በቶሮንቶና አካባቢው የኢትዮጵያውያን ማህበር ለበርካታ አመታት ሲካሄድ መቆየቱ የሚታወቅ ሲሆን በኮቪድ ክልከላ ምክንያት ተቋርጦ ከቆየ በኋላ አሁን በአካል ተሰባስቦ ሲከበር ለመጀመሪያ ጊዜ መሆኑ ታውቋል። ሁሉም የኢትዮጵያ ወዳጆችና ኢትዮጵያውያን በአድዋ ድል በዓል 126ኛ ዓመት አከባበር ላይ እሁድ ፌብራሪ 27 በ2 PM እንዲገኙ ማህበሩ ግብዣውን አቅርቧል።
ለሀገራዊ መከከራ አመቻችነት የተሾሙ ኮሚሽነሮች ሁሉም ኢትዮጵያውያን ከጎናቸው እንዲሆኑ ጥሪ ያቀረቡ ከታሳስ ወር መጨረሻ ጀምሮ በነበረው ሀገራዊ መከከራ አመቻች ኮሚሽነሮች ጥቆማ ከ642 ተጠቋሚ ግለሰቦች መካከል ተመርጠው የካቲት 14 ቀን 2014 ዓ.ም ምረት የተሾሙት 11 ኮሚሽነሮች ሁሉም ኢትዮጵያዊ ሁሉ ከጎናቸው እንዲሆን ጥሪ ያቀረቡ ሹመታቸው በፓርላማ ከጸደቀ በኋላ ለጋዜጠኞች መግለጫ የሰጡት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አሪያ አገሪቱ ሰላም እንደተራበችና መፍቴ እንደሚያሻት በመግለጽ ለዚህም ዋና መፍቴ መግባባት በመሆኑ የፖለቲካ ፓርቲዎች የሃይማኖት አባቶች ወጣቶችና የሀገር ሽማግሌዎች ከጎናቸው ይሁኑ ሲሉ ጥሪ አቀረበዋል። ኦሮሚያ ክልል በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ 4ቱ በኦነግ ሸኔ ቁጥጥር ስር መሆናቸውን ነዋሪዎች ተናገሩ። በዞኑ ከሚገኙት ውስጥ የዋደራ ወረዳ ገጠራማ ቀበሌዎች ጎሮ፣ ዶላ፣ ጉሜ አልደሎ፣ ሰባቦሮ ወረዳዎች በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የኦነግ ሸኔ ታጣቂ ኃይል ቁጥጥር ስር እንደሚገኙ ነዋሪዎቹ ተናግረዋል ሲል ሪፖርተር ጋዜጣ ዘግቧል። የአዶላ ወዮ ከተማ ነዋሪ የሆኑት አቶ ነገሳ ጉራቻ እንደተናገሩት በአዶላ ሬዴ ወረዳ አቡሉ ሩኬሳ አቡሎ ኦዶቱ ሄርቦራ በርኮ ዘምባባ የገጠር ቀበሌዎች ላይ የኦነግ ሸኔ እንቅስቃሴ አይሏል ብለዋል። በዞኑ 2009 ዓመተ ምህረት ከተመሰረተችው ጉሚ ኤደሎና ከነገሌ ከተማ ውጪ የሚገኙ ገጠራማ ቦታዎች ለደህንነት አስጊ መሆናቸውን አቶ ነገሳ አስረድተዋል። ታጣቂ ቡኑ በተቆጣጣራቸው አካባቢዎች ግድያ፣ ዘረፋና እገታ የሚያደርጉ መሆናቸውን የገለጹት የከተማው ነዋሪ ታጣቂዎቹ እገታ ሲያደርጉ የሚጠይቁት ገንዘብ የተሰቡን አቅም አጥርተው መሆኑን አስረድተዋል። በአዶላ ሬዴና በአካባቢው የመንግስት መዋቅር እንደሌለ ገልጸዋል። መንግስት በኦነግ ሸኔ ላይ እርምጃ እየወሰደ መሆኑን የገለጹት ነዋሪው እርምጃው አጥጋቢ አለመሆኑን ሳይገልጹ አላለፉም። የመከላከያ ኃይል፣ የፌደራል ፖሊስና የክልሉ ልዩ ኃይል በእርምጃው እየተሳተፉ ቢሆንም ለኦፕሬሽን የሚካሄዱበት ስፍራና የኦነግ ሸኔ ታጣቂዎች ያሉበት ቦታ የተለያየ መሆናቸውን አስረድተዋል። ኢሰመጉ መንግስት በሳውዲ እስር ቤት ለሚገኙ ኢትዮጵያውያን የሰጠው ትኩረት አናሳ ነው አለ። ጠቅላይ ሚኒስትሩ ሁሉም ኢትዮጵያውያን ስለመሆናቸው እርግጠኛ አይደለሁም ብለዋል። ከአንድ አመት በላይ በሳውዲ አረቢያ እስር ቤቶች በህገወጥ መንገድ እስርና ጥቃት እየተፈጸመባቸው ለሚገኙ ኢትዮጵያውያን መንግስት የሰጠው ትኩረት አናሳ እንደሆነ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ኢሰመጉ ባወጣው መግለጫ እንዳስታወቀው ከአንድ አመት አስቀድሞ በሳውዲ አረቢያ በተለያዩ ግዛቶች በሚገኙ ኢትዮጵያውያን ላይ የዘመቻ እስር እየተደረገባቸው ነው። የዘመቻ እስሩን ተከትሎ ኢትዮጵያውያኑ በእስር ቤቶች ውስጥ ኢሰብአዊ አያያዝ የተፈጸመባቸው እንደሆነ ከተለያዩ የሚዲያ ዘገባዎች መረዳት ይቻላል ያለው ኢሰመጉ ህገወጥ እንቅስቃሴዎችን ለማቆም በሚል በሳውዲ አረቢያ መንግስት በተጀመረው ዘመቻ ህጋዊ ኢትዮጵያውያን ጭምር የዘመቻ እስሩ ሰለባ ሆነዋል ብሏል። በኢትዮጵያውያን ላይ የሚደርሰው ማሰቃየት፣ ኢሰብአዊ አያያዝ፣ ድብደባ፣ የምግብና የህክምና ክልከላ ሰብአዊ ክብርን የሚጋፋ አያያዝ እንደሆነ በመግለጫው ያመለከተው ኢሰመጉ በአንድ የእስር ቤት ክፍል ውስጥ ክፍሉ ሊይዘው ከሚችለው በላይ በርካታ የሆኑ እስረኞች ታስረው እንደሚገኙ፣ የእስር ቤት ክፍሎች ንጽህናቸው ያልተጠበቀ በመሆኑ ለበሽታ እየተጋለጡ እንደሆነና በዚህ ምክንያት ጥቂት የማይባሉ ኢትዮጵያውያን ህይወታቸው እንዳለፈ፣ በህይወት ያሉትም ብዙዎች በህመምና ያለምንም ህክምና እንደሚገኙ አስታውቋል። የኢትዮጵያ መንግስት ከሳውዲ አረቢያ ባለስልጣናት ጋር በጉዳዩ ላይ የተነጋገረ በርካታ ዜጎችን ወደ አገራቸው እየመለሰ እንደሆነ መረጃዎች ያሳያሉ ያለው ኢሰመጉ፣ ሆኖም መንግስት ይህንን እንቅስቃሴ ማድረጉ የሚደገፍ ቢሆንም ችግሮቹ እስካሁን ድረስ ዘላቂ መፍትሄ ባለማግኘታቸው ከመንግስት በኩል እየተደረጉ ያሉ እንቅስቃሴዎች በቂ አለመሆናቸውን ያሳያል ብሏል። እንግዲህ ለዕለቱ ያልነው የስካሁኑ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ ያደርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ ባክብሮት እንጋብዛለን። መልካም ቀን ይሁንላችሁ።